ሰላም ለእናንተ ይሁን የተወደዳችሁ ውድ የመጻተው አዋጅ ተከታዮቻችን። ሰበር መጻታዊ መረጃችንን ይዘመተናል። ዓለማችን ከምንጊዜውም በላይ እየጨመረ ያለው ጥንቅጥ ተባብሶ ቀጥሏል። ጌታ ኢየሱስ ክርስቶስ የመምጣቱን ምልክት ከዘረዘራቸው ውስጥ ያልተፈጸመ የለም ማለት ይቻላል። አይዟችሁ መጨረሻው ገና ነው ብሎ ሲናገር የንስሐ እድልም ደግሞ እየሰጠ እንደሆነ ሊታወቅ ይገባል። ባለፈው ሳምንት መጀመሪያ ላይ ከተከሰተው የፀሐይ ግርዶሽ ዋዜማ ይሁን ቀጣይ ክስተቶች ለመካከለኛ ምስራቅም ሆነ ለዓለማችን የምጣር ጅማሮ ሆኖ የተገኘ አስመስሎታል። ወገኖች ሆይ ቆም ብለን የምናስብበትና ትክክለኛ ውሳኔን የምንወስንበት ዘመን ቢኖር ይሄ ዘመንና ይሄ ዘመን ነው። የፀሐዩን ግርዶሽ ዱካውን ተከትሎስ የመጣ ይሆንን እንሆ የጎግ ማጎግ ጦርነት ዋዜማ ላይ ደርሰናል የሚያሰኝ ንፋስ ዓለማችን ላይ የነፈሰ ነው። የጥንታዊቷ ፋርስ አገር ኢራን በእስራኤል ላይ ጦርነት በማወጅ ቀደም ሲል የ48 ሰዓት የጊዜ ገደብ ሰጥታ ነበረ። እንሆ ይህ ገደብ አልቆ ጥቃት ሰንዝራለች። ባለፈው የተከሰተው በእስራኤል ዙሪያ ለተቀሰቀሰው ግልጽ ጦርነት ከበስተጀርባ ያለችው አገረ ኢራን ነበረች ይላሉ ተንታኞቹ። ይህ ጦርነት ወዴት ወዴት ያመራ ይሆን? በአሁኑ ሰዓት በመካከለኛው ምስራቅ ከፍተኛ የሆነ ውጥረት መንገሱን መረጃዎች ያሳያሉ። ይህ ሂደት በጅምር ላለው የቤተ መቅደሱ ግንባታስ ምቹ መደላድልን ይፈጥር ይሆን ወይስ ይዘገይ ይሆን የምናየው ይሆናል። አሁን እንግዲህ የምጻቱ አዋጅ ነጋሪ አገልግሎት እንደተለመደው መረጃን በማቃበር ረገድ እንንቃ እናነቃቃ እንላለን። ይሄ የምጣር ጅማሮን ጌታ የተናገረውን ልብ ልንል ይገባል ባዮች ነን። ስለዚህም ነቅተን ልንጠባበቅና ይልቁንም አትኩሮቶቻችንን ወንጌል ላይ ከመቼውም ዘመን ይልቅ ልናተኩር ይገባል ያሰመርንበት መልእክታችን ነው። በመደበኛው ዜናችን ላይ ሽፋን የምንሰጠው ይሆናል። ባላችሁበት በጸሎት መትጋት ይሆንልን። ዘመኑ ፈተነ
ገደም የጌታችን መምጣ የሚያድረግ ሰዎች ተበሉ መከራን ተስቡ የተጣለ ግን አደራ አስቡ ለራሱ ያልሞተ ራሱን ያልካደ ጌታ የማይገታ የምትከታተሉት የመጽሐፉ አዋጅ ነጋሪ ዜናችንን ነው። ወሪያችንን እንቀጥላለን። የቤተክርስቲያን የምድር ቆይታዋ ጠርዙ አካባቢ ለመሆኗ የመጨረሻው ዘመን ላይ እንዳለን ብዙ ምልክቶች እየታዩ ነው። ከነዚህ ምልክቶች አንዱ የራሽያና የኢራን ጉዳይ በትንቢተ ሕዝቅኤል ምዕራፍ 38 ላይ ያዘነበለ ይሆንን በማለት CBN ኒውስ ዘግቧል። ሰሞኑን ንቃ የሚያደርጉ የመጨረሻው ዘመን አመላካች ክስተቶች እየታዩ እንደሆነ በትዊተር ገጾች ሲሰራጭ ሰንብቷል። ከነዚህ መሃል ራሽያና ኢራን በጣም እየተቀራረቡ እንደሆነና የፕሬዝዳንት ቭላድሚር ፑቲን ወደ ኢራን ጉዞ ዘ ዋሽንግተን ፖስት ብርቅዬ የዓለም አቀፍ ጉዞ ወደ ኢራን ወይንም ሬር ኢንተርናሽናል ትሪፕ ቱ ኢራን ብሎታል። በዚህ በያዝነው ሳምንት በዩክሬን ያለው ጦርነት እየተካሄደና ውጥረቱ እየተጋጋለ ያለ የፕሬዝዳንት ፑቲን ወደ ኢራን ያደረጉት ጉዞ ግራም ያጋባና የሚረብ ስለመሆኑ ብዙ ምክንያቶች አሉ። እንግዲህ የመጨረሻው ዘመን በፍጥነት መቃረቡን ከሚያመላክቱ ክስተቶች መካከል የጎግ ማንሰራራት በትንቢተ ሕዝቅኤል 38 ላይ የተጠቀሰው ትኩረት ሳቢ ሆኖ ዓለምን እያነጋገረ ይገኛል። የሩሲያ የኢራንና የቱርክ ጥምረት በትክክል ቅዱስ ቃሉ የተናገረው የተፈጸመ እንዳለ በዘርፉ የተሰማሩ ተንታኞችም ይናገራሉ። ከዚህ በፊት በተደጋጋሚ መዘገባችን ይታወሳል፣ ጌታ ኢየሱስ በግልጽ የተናገራቸው ትንቢቶች በዘመናችን በቅርብ ርቀት እየተከታተሉ ፍጻሜን እያገኙ ናቸው። ስለ ቸነፈር የተናገረው ብዙ ሰዎችን አገራችንን ጨምሮ በመላው ዓለም የሰው ልጅን እንደ ቅጠል ያረገፈው የቅርብ ጊዜ ትውስታ ነው። ጦርነትን በተመለከተ የተናገረው የዘመናችን ክስተቶች ናቸው። ይህንን የትንቢት ምልክት በግልጽ እየተመለከትነው እንገኛለን። ከላይ የተጠቀሱትም አገሮች በተለይም ሁለቱ በዓለም የተወገዙና ከባባድ ማዕቀቦች የተጣሉባቸው ናቸው። ሁለቱም አገራት የእስራኤል ጠላቶች ናቸው። በእስራኤል ላይም እንደሚያብሩ ቅዱስ ቃሉ ይነግረናል። ሰሞኑን የእነዚህ ሀገራት መቆራኘት ቅዱስ ቃሉ እንደሚለው መዳረሻው ወደ መጨረሻው ጠርዝ እየተጠጋን መሆኑንም ያመላክታል። እንግዲህ ይህንን በተመለከተ የዘወትር ተባባሪያችን መጋቢ መስፍን ሙሉጌታ ተጨማሪ ማብራሪያ እንዲሰጠን ጋብዘነዋል። ወደዚያ እናመራለን። ሰላም ላንተ ይሁን ፓስተር መስፍን፣ እንኳን በደህና መጣ። እግዚአብሔር ይመስገን። እንዴት ናችሁ? ሰላም ናችሁ ወይ? እኔም ስላገኘው ትድኝ እግዚአብሔርን እጅግ አድርጌ አመሰግናለሁ። ከዚህ በፊት ስለ ጎግና ማጎግ በተመለከተ ማብራሪያ መስጠት የሚታወስ ነው። ነገር ግን በዚህ ሰሞን በግልጽ በሕዝቅኤል ምዕራፍ 38 ላይ ያለው ጥምረት ተከናውኗል። ታዲያ ይህ ጥምረት የትንቢቱን ፍጻሜን ያሳየን ይሁን ወይንስ ገና ነው? ይህንን ግጥምጥሞሽ እንዴት ታየዋለህ? እግዚአብሔር ይመስገን። በእርግጥ ሁሉም ነገር የትንቢቱ ፍጻሜ አካል ወይም ክፍል እንደሆነ እንረዳለን። እያንዳንዱ እንቅስቃሴና እያንዳንዱ እውነት ያንን ነው የሚያስረዳ። አይተህ እንደሆነ አላውቅም፣ ባለፈው ዓመት እግዚአብሔር አራት መልእክቶች ሰጥቶኝ ዝግ ፕሮግራም ረጅም የጥሞና ጊዜ በነበረኝ ሰዓት እና ሰባት መልእክቶች ናቸው። አራቱን ለትውልድ አድርሻለሁ፣ ሶስቱ እስካሁን በጀ ናቸው። እነዚህ ከአራቱ አንደኛው ሊመጣ ያለው ጥፋት የሚለው ብቻ ነው በኤልሻዳይ ቴሌቪዥንም የቀረበ እና ምንድን ነው ሚያዚያ አንድ 2013 ዓመተ ምህረት እንግዲህ ምንድን ነው አንዱ ያየሁት ሁለት ራዮች ነው በአንድ ላይ ያየሁት። አንደኛው ራይ እንዲህ የሚል ነው፣
በሚያዝያ 1 2013 ዓ.ም ምረት ከሌሊቱ 9 ሰዓት ከሩብ እግዚአብሔር ሁለት ራእዮችን አሳየኝ ይላል። አንደኛው በአሁኑ ሰዓት የሩሲያ ፕሬዝዳንት የሆኑት ፑቲን በአይነቱ የተለየ ሰረገላ የሚጋልብ ሰራዊት እየመሩ ወደ ቱርክ፣ ወደ ሱሪያ፣ ወደ ኢራን፣ ወደ ሊቢያ፣ ወደ ሁለቱ ሱዳኖች፣ ወደ ኤርትራ፣ ወደ ጅቡቲ፣ በመጨረሻም ወደ ኢትዮጵያ ሲያመሩ አየሁ። እርሳቸው የተቀመጡበት ሰረገላ ወርዱን አስፋቱ ትልቅ መርከብ የሚያህል ሲሆን አካላዊ ገጽታቸው የጉብዝና ወራት አቋማቸውን ያሳያል። ይሄ ምንድን ነው የሚያሳየው? የራሽያን እንደገና መነሳት ነው የሚያሳየው። የእስራኤል የራሽያን እንደገና መጎልበት። ሰውየው የጉብዝና 70 ዓመታቸው ነው፣ 71 ነው እድሜያቸው ፕሬዚደንት ፑቲን። ነገሩን በድንጋጤ ተወጪ እየተመለከቱ ያለው በኢየሩሳሌም ሰማይ ላይ ትንቢተ ሕዝቅኤል ምዕራፍ 36 ከ39 የሚል ጽሑፍ እያነበቡ ከእንቅልፌ ነቃው። ስነቃ በብዙ ፍርሃት የተዋጡ ቢሆንም መልእክቱን የእስራኤል መታደስና የመጨረሻው መጨረሻ ማለት እንደሚገባኝ ውስጤ ተሞልቶ ነበር ይላል። መንደርደሪያው ነው የመልእክቱ መንደርደሪያ ነው። አሁንም ቢሆን የምትፈልጉ ሰዎች ይሄ ሚኒስትሪ የመጽሐቱ አዋጅ ነጋሪ ሚኒስትሪ ሊልክላችሁ እኔ ሊልክላችሁ ይችላለሁ። ከሚያዝያ አጋማሽ ጀምሮ ባለፈው ዓመት በብዙዎች እጅ እንደደረሰ አውቃለሁ። ይህ መልእክት ዛሬ የተፈበረከ አይደለም። ስለዚህ አሁን የእነዚህ አገራት ጥምረት የመጨረሻውን መጨረሻ ያሳያል ወይ? ወደዛ የትንቢት ፍጻሜ ያስኬዳል ሆይ ከሆነ ጥያቄው ያስኬዳልም አያስኬድምም? የሚያስኬደው ዝግጅቱ ስላልተደረገ ራሱ ጥምረቱ አሊያንሱ እነዚህ አገራት አሊያንስ ይኖራቸዋል፣ ዝግጅት ይኖራቸዋል፣ የጋራ የጦር መሪ ይኖራቸዋል። እነዚህ ፕሪፓሬሽን አልተደረገው። ግን እነዚህን ለማድረግ ገና የመፈራረም ሂደት ነው የሚሆነው። በጌታ ፊት ነው የምነግራቸው። ዛሬ ራሱ ባለቤቴ እንትን ብላኝ፣ አይ ክፍለ ሀገር እያለህ እኮ ልኬ ልሃለሁ አለች። ከፍተሽ ታሳየኝ አልኳት። አንድ ዜና ተሰርቷል። ፕሬዚደንት ፑቲን ወደ ኢራን ሂደው ከቱርክ ጋር እንደዚህ እንትን ያሉት ነገር አለችኝ። አላየሁትም እና ትኩረት ተሰጥቶ መነጋገሩ የዜና አውታሮች እና የመገናኛ ብዙሃን ማውራታቸው በጣም ጥሩ ነው። ግን ወደ መጨረሻው መጨረሻ ለመሄድ ወይም ወደ ሶስተኛ ዓለም ጦርነት ለመሄድ መዘጋጃ ሊሆን ይችላል። መዘጋጃ በቀጥታ ግን አሁን እንደው በሳምንታት ወይም በወራት ውስጥ ሶስተኛ ዓለም ጦርነት ይመጣል ብሎ ማሰብ ትንሽ ይከብዳል። ምክንያቱም ዝግጅት ስለሚጠይቅ አሁን እንኳ ራሱ ህንድና ራሻ እንኳ ከማን ወገን ሊሆኑ ይችላሉ የሚለው ግምታ ነው እንጂ ያለን ህንድና ቻይና፣ የህንድና የቻይና የኮሪያ ሁኔታ፣ እነዚህ ቅንጅቶች ሁሉ ባልተሰሩበት ሶስተኛ ዓለም ጦርነት አይመጣም እና እዚህ ጋር ብናየው ጥሩ ነው። ሰሞኑን የራሽያውን መሪ እግር ተከትለው የራሽያው የውጭ ጉዳይ ሚኒስትር እንግዲህ ሀገራችን ገብተዋል። ታዲያ በትንቢተ ሕዝቅኤል ምዕራፍ 38 ላይ አገራችን ተጠቅሳለች እና ይሄ አጋጣሚ ነው ወይስ ከትንቢቱ ጋር የተያያዘ ነገር ይኖረዋል? በአጋጣሚ የሚሆን ነገር የለም። በአጋጣሚ የሚሆን ነገር የለም። እኔ አላውቅም፣ ይህንንም ዜና አላውቅም። እስከዚህ ደቂቃ ድረስ የሰማሁት ዜና የለም በሕያው ጌታ ፊት። ግን ምንድን ነው አሁን ቅድም እኮ አነበብን፣ አንደኛ እግዚአብሔር የሰጠኝ ትንቢት፣ ሁለተኛ ዳንኤል ምዕራፍ 11 ከ41 እስከ 45 ከ40 እስከ 45 ያለው ጋድ ዳዝንት ወርክ ብላይንድሊ ኦር ራንደምሊ፣ እግዚአብሔር በምንም ነገር በድንገት የሚሰራው ነገር የለም። አሁን ስለዚህ አንደኛ ትንቢቱ አለ እግዚአብሔር የነዚህ አገራት አጋር በዘመን ፍጻሜ ኢትዮጵያ የዌስተርነርስ ሳይሆን አጠቃላይ ምስራቅ አፍሪካና ሰሜን አፍሪካ የዌስተርነርስ አጋር አይደለም የሚሆኑት፣ የራሻ፣ የህንድ፣ የቱርክ፣ የነዚህ አገራት፣ የኮሪያ እና ግብፅ፣ ሊቢያ፣ ሱዳን፣ ሶማሌ፣ ጅቡቲ፣ ኤርትራ እና ኢትዮጵያ፣ የቻይና እና የማን ነው የቻይና እና የራሻ የኮሪያ ወገን ነው የሚሆኑት። ትንቢቱ የሚያሳየው እሱ ነው።
እና የሰሜንና የደቡብ ይለዋል ዳንኤል ላይ እና በጣም እነዚህን መልእክቶች እግዚአብሔር ከሰጠኝ በኋላ በጣም አጠናው ነበረ። ባለፉት 13 14 ወራት እያጠናው ቆይቻለሁ እና ይህን ነገር የሚጠበቅ ነው፣ ፕሮፌቲካሊ የሚጠበቅ ነው። ለኢትዮጵያውያን ለእኛ ድንገተኛ ሊሆን ይችላል፣ በመንፈሳዊ ዓለም ግን የታወቀ ነው። እና ሶስቱን አገራት ቱርክን እና ኢራንን ኒውክሌራይዝ ካደረጉ በኋላ እነ ራሽያ እና እነ ቻይና አሁን እኮ ተመልከት፣ ኢስት አፍሪካ ላይ አሜሪካ እና እንግሊዝ ምንም አይነት ቤዝ የላቸውም። ቻይና 10,000 አሜሪካ ደቡብ አፍሪካ ላይ ብቻ 600 ካምፓኒ አላት፣ 600 ካምፓኒ አላት፣ በኢስት አፍሪካ የላት። ይሄ ምላቹ ምስራቅ አፍሪካ ስም አሁን ምስራቅ አፍሪካ 14 ሀገር ነው የሚይዘው። ጆሃንስበርግ ብቻ እኮ ነው ምላቹ ደቡብ አፍሪካ በሚባለው ክፍለ አህጉር አይደለም፣ በፕሪቶሪያና በፒተርስበርግ ምናምን በሚባለው አካባቢ 600 ካምፓኒ ነው ያላት። ዌስተርነርስ እዛ ደቡቡን እና ምዕራቡን የአፍሪካ ክፍል ነው የሚይዙት፣ ኢስት አፍሪካ እዛ ላይ ነው ያለው። እና አሁን ከራሻ ሰራዊት ከማጓጓዝ ይልቅ የመጨረሻው ትንቢት ሲፈጸም እስራኤልን ለመክበብ ምቹ የምትሆነው ማናት? ኢራን ናት። ኢና ኢራን ኒውክሌራይዜሽን ላይ ኢራን ላይ ኒውክሌራይዜሽን ሪቫይቭ አደረገው ወይም የኒውክሌር ሪቮሉሽን መጣ ማለት እንደ ትንቢት ስናየው ለእስራኤል አደጋ ነው። አዎ አደጋ ነው። ነገር ግን እኔ እግዚአብሔር የሰጠኝን ትንቢት ነው የምናገረው። አሁንም ለትውልድ መስጠት እችላለሁ፣ እናንተም አስተላልፉ የጽሁፉን የዛሬ 16 ወር የተላለፈ። ግን ይሄ ከመሆኑ በፊት በእስራኤል ላይ ሪስቶሬሽን ይመጣል፣ ሪቫይቫል ይመጣል፣ የሆነ መንፈሳዊ እንቅስቃሴ ይመጣል። ስለዚህ ከሕዝቅኤል 36 እስከ 39 የሚል ነው እግዚአብሔር ያሳየ እና ሕዝቅኤል ሶስት አይነት ሪስቶሬሽን ነው የሚናገረው። አንደኛ የእስራኤል ሪስቶሬሽን፣ ሁለተኛ የቤተ ክርስቲያን ሪስቶሬሽን፣ ሶስተኛው ከምዕራፍ 43 በኋላ አካባቢ ያለው ደግሞ በሚሊኒያል ኪንግደም በሺው ዓመት መንግስት የሚሆነውን ሪስቶሬሽን ነው ሕዝቅኤል የሚናገረው። ስለዚህ እኔ እዚህ ላይ ማተኮር ያለብን በጣም እንድናተኩር፣ ሰው ሁሉ ውጊያው ላይ ብቻ ነው፣ ግን አሁንም እንድናተኩር የምፈልገው ኒው ወርልድ ኦርደር፣ ሁለተኛው ኒው ግሎባል ሪሊጅን ወይም ኢኮሚኒካሊዝም፣ ሶስተኛው አራተኛው ቢስት ዘፎር ቢስት የሚለውን ዳንኤል ምዕራፍ 4 እና ዳንኤል ምዕራፍ 7 ላይ እኔው፣ አራተኛው የማይክሮ ቺፕስ ጉዳይ፣ አምስተኛው ጂፒኤስ ኒውክሌሮች አቶሚኮች በጂፒኤስ ከዛ ጋር ተያይዞ እንግዲህ የአውሬው ቁጥር የአውሬው ስም እና የአውሬው ምልክት የሚባሉ ጉዳዮች በራእይ ምዕራፍ 13 አሉ። እነሱም አብረው ነው የሚያዙት። ምንድነው እየተደረገ ያለ? አሁን ይሄ የመጨረሻውን ውጊያ የሚያደርጉት ወታደሮች በቺፕስ የሚመሩ ናቸው። ጂፒኤስ በነርቫቸው በደም ስራቸው የሚታተምና የሚገጠምላቸው ናቸው። አንዳንዶቹ ወደ ምናልባት ይህን ሰውን የማረድ አይነት ነገር ሁሉ ስለሚኖር ማለት ነው ማረድ አይነት ነገር ስለሚኖር ይሄ እንትን የአራዊትነት ባህሪ እነሱን ነገር እና ከተሳሳትኩኝ ይቅርታ። ኤኖስ ከዩቱበሮቹ አንዱ ስሙን ሜንሽን ማድረግ ስላልፈለኩ ነው ብሳሳት ብዬ እና በቅርቡ የለቀቀው ነገር አለ። የአንዳንድ ሀገራት ወታደሮች የኮብራ እባብ ደም እየጠጡ ብልቁም በቀደም ዕለት አይቻለሁ፣ ዋይልድ እንዲሆኑ እና ይሄ ነው መልሴ። በዚህ አቅጣጫ ነው ማየው። እስኪ ተጨማሪ ጥያቄ ላንሳና እንግዲህ ይህንን በእኛው ዘመንና በአይናችን እያየን እንገኛለን። ነገር ግን ቤተ ክርስቲያን በጣም የተኛች ይመስላል። ታዲያ ይህንን በተመለከተ ለቤተ ክርስቲያንም ሆነ ለአማኙ ምን መልእክት አስተላልፋለህ ፓስተር መስፍን? እሺ፣ እግዚአብሔር ይመስገን። ዋናው ጉዳይም እሱ ነው፣ ምን እናድርግ፣ ምን ይጠበቃል የሚለው ነው መነሳትም ያለበት። የመጀመሪያው ጉዳይ እነዚህን አምስት ነገሮች ከማይክሮቺፕስ ከጂፒኤስ አዲሱ የዓለም ንቅናቄ መጻኤው አዲሱ ሃይማኖት እነሱ ላይ ትኩረት ያደረገ ስራ እነሱን በትንቢት መነጽር ማየት እና የእነሱን አስከፊ ገጽታ
ላይ የሚያነጣጥር ትምህርቶችና ስልጠናዎች እውቀቶች በጣም ያስፈልጋሉ። በጣም በተቻለ መጠን ይህንን መልእክት እየሰማችሁ ያላችሁ በመላው ዓለም የምትገኙ ቅዱሳን ለዚህ እባካችሁ ራሳችሁን አዘጋጁ። የሚያግዟችሁ እህቶች ወንድሞች አሉ። እኔም ከእህቶችና ከወንድሞች መካከል አንዱ ነኝ። በዚህ ጉዳይ ወገኖቼ ላስተምርና ላሰለጥን እችላለሁ። እባካችሁ በዚህ ጉዳይ እንረባረብ። ህዝብ መዘጋጀት ስላለበት ከዜናው ከኒውክሌሩ ከአቶሚኩ ከሚሊተሪ ስትራቴጂው ጀርባ ያለውን ሁኔታ እሱን ተረድተን ዘመኑን የሚመጥን ጉዳይ እንድናደርግ ዘመነ ፍጽምታዊ እውቀቶችን አሁንም የተናቀው አጀንዳ ነው ዘመነ ፍጽምት። በተለይ የዮሐንስ ራእይና የዳንኤል ሁለተኛው ክፍል ከምዕራፍ 7 እስከ ምዕራፍ 12 ያለው ክፍል የተናቀው የተተወው ነግሌክትድ ነው። እግዚአብሔር አምላክ አብስቶ ይባርክ ፓስተር መስፍን ስለሰጠን ማብራሪያና ማንቂያ መልእክት።